በድጋሚ ኢሬቻ ለምታከብሩ ሁሉ መልካም ኢሬቻ በዓል ይሁንላችሁ። የፋሽን ሰዓታችን ላይ ነው ያለነው። ዲዛይነር ኤደን አስፋው ከሄራን ዲዛይን የተለያዩ ባህላዊ የኦሮሞ አልባሳቶቿን ይዛ መጣለች። እንኳን ደህና መጣሽ። እንኳን ደህና ቆየሽ። እንኳን አደረሰሽ። እንኳን አደረሰሽ። ሄራን ዲዛይን ነው የሚለውና የአልባሳቶችሽ ስም ሄራን ማለት ምን ማለት ነው? ሄራን ማለት ሄራፍ ሴራ ኦሮሞ የሚል አለ። ከዛ ውስጥ ስርዓት ማለት ነው። እና ከዛ ውስጥ ወስጄ ነው የተጠቀምኩት ስርዓት ማለት ነው። ሄራ ማለት ስርዓት ለምን መረጥሽ? ኖርማሊ የኦሮሞ እኔ የኦሮሞ ልብሶችን ነው የምሰራው በብዛት። እና የኦሮሞ ልብሶች ደግሞ ስርዓትን በጠበቀ መልኩ ነው የሚሰሩት። በጣም ብዙ ስርዓቶች አሉ። ሚደረጉ ጌጣጌጦች፣ አልባሳት፣ ቦታቸው፣ አዳራራጋቸው ስርዓት አለ ሁሉም። እና ያው አብሮ ይሄዳል ከሚለው እንዴት ወደ ዲዛይኒንግ ገባሽ? ዲዛይኒንግ ውስጥ የገባሁት መጀመሪያ እናቴ ነበረች የምትሰራው። ትሰራለች፣ ያው ሮሞ አልባሳትን ትሰራለች። ያው ከሷ ጋር ጎን ለጎን ከትምህርት ቤት ስመለስ ምናምን እንትን እያልኩኝ፣ ግን ኖርማሊ በፊትም እንዲህ ልብስ ምናምን እያሰፋን ምናምን ነበር ምን ለብሰው ኖርማሊ ውስጤም ነበረ። ከሷ ጋር ደግሞ ጠጋ ብዬ እንትን ስራ ውስጥ እንሳዩ ደግሞ ሞር በጣም ሞቲቬትድ ሆንኩኝና እንደዛ ነው የገባሁትኝ። የኦሮሞ ባህል አልባሳት ብቻ ነው የምትሰሪው ወይስ ሌሎች ዘመናዊ አልባሳት ነው የምትሰሪያለሽ? አዎ ሁሉንም እሰራለሁ፣ ግን ሞር ብዙ ፐርሰንቱን የኦሮሞ አልባሳት ነው የምሰራው እንጂ ኖርማል ማንም ሰው የሚለብሰውን እሰራለሁ። ቅድም እንዳልሽኝ የኦሮሞ ባህል አልባሳት ስርዓት አለው። ምን ከምን ጋር እንደሚደረግ ጌጣጌጡ በሙሉ ስርዓት አለው አልሽኝና፣ ስትሰሩ እናንተ የራሳችሁን ሀሳብ መጨመር አትችሉም ወይስ እንዴት እያረግሽ ነው የምታቻቸው? እንጨምራለን የራሳችንንም፣ ግን በጣም ላይክ ከባህሉ እንዳይወጣ በጣም ሁሉም ነገር እንትን አለው ቦታ ቦታ አለው እና በጣም እንጥራለን። በበኩሌ በጣም እጥራለሁ፣ ከዛ ባህሉን እንዳይለቅ በጣም እንጥራለን። ግን አዲስ ነገሮችን መስራት ላይ አያዳግተንም፣ እሱን ጠብቀን እንሰራለን። ጥሩ። የተወሰኑ ልብሶችን ይዘሽልን መተሻል? ልብሶቹን ደግሞ እያየን እንጫወት። እሺ። የምን ባህል አልባሳት ነው ማለት እንችላለን? ይሄ እዚህ ላይ ተጠቀምኩት ጥለቱ ወገቡ ላይ ተጠቀምኩት ከረዩ አካባቢ የሚለበስ ነው። ከዛ ላይ ወስጄ ነው የሰራሁት። ኤኒ ታይም መለበስ የሚችል ነው። ለፕሮግራም ኖርማሊ ዊኬንዶች ላይ መለበስ የሚችል ነው። የሚገልጸው ጥለቱ የሚገልጸው የከረዩ አካባቢ የሚለበስ ነው። የጅማ አካባቢ ይመስላል ነው? አዎ የጅማ ታሽ ነው። ጅማ አካባቢ ነው ይሄ ጥለት የሚጠቀሙት። ከዛ ላይ ወስጄ ነው የሰራሁት። ለኔ ኦኬጅ የሚሆን ልብስ ነው። ካባውን የአሩሲ በብዛት ካባ ይጠቀማሉ አሩሲ አካባቢ። ከዛ ላይ የተወሰደ ነው። የያዘቻት ደግሞ ቀቤ ቆሎ ምናምን ለማስቀመጥ ይጠቀሙባታል። ቀቤ ነው የምትባለው? ቀቤ። የጉጂ ታሽ ነው። የቺ ጥለቷ ወገቧ ላይ ያረኩት ጉጂ አካባቢ እንደ ካባ የሚለብሱት አለ። ከዛ ላይ ወስጄ ነው የሰራሁት። ብዙ ጊዜ የኦሮሞ ባህል አልባሳትን ስናስተውል ብዙ ጌጣጌጦች አሉት፣ ጨሌዎች አሉት እና ዲዛይኒንጉ ላይ ልብሱ ላይ የሚያግዙ ይመስለኛል ለማሳመር። በጣም በጣም አሁን የኦሮሞ አሉ በየአካባቢው፣ የሸዋ አካባቢ የሚለበሱ፣ ወለጋ አካባቢ፣ አርሲ አካባቢ የሚለበሱ የተለያዩ ጨሌዎች ናቸው፣ የተለያዩ ጌጣጌጦች ናቸው እና በጣም ከለርፉል ናቸው። ልብስ ለማድመቅ በጣም ቆንጆ ናቸው። አሁን ደግሞ እኛ ስንሰራ ሞደርን አድርገን
any time መለበስ እንችላለን አልባሳት ላይ ከተን እንሰራለን በጣም ቆንጆ ናቸው እና እንጠቀምበታለን በጣም colorful ስለሆኑ በጣም ቆንጆ ናቸው አሁን እንግዲህ ያለነው የኢሬቻ ወቅት ላይ ወይንም ኢሬቻ የሚከበርበት ቀን ላይ ነው ያለነውና እንደምንሰማው እንደምናየው ደግሞ ለኢሬቻ ሰዎች ያላቸውን አዲስ ልብስ ለብሰው ንጹህ ሆነው ነው ወደ በዓሉን የሚያከብሩበት ቦታ የሚሄዱትና አሁን ተዛዞች ይመጣሉ ወቅቱ ኢሬቻ ሲሆን ብዙ ልብሶች ተሰራላችሁ አዎ በጣም አዎ ያሰራሉ በግሩፕ ያሰራሉ አንድ ላይ ሆነው ቤተሰብ ጓደኞች አንድ ላይ ለብሳሉና አዲስ ነገርም ለመስራት ምናም ጥሩ እንትን ነው በጣም ተቀባይለው ከድሮ አንጻር ድሮ አሁን ብዙ ማል ነበርም በጣም ብዙ ልጆች አሉ በጣም ሞደርን አርገው በጣም ብዙ ዲዛይነሮች አሉና በጣም ተቀባይነት አግኝቷል በጣም ይለበሳል ኖርማሊ ለሬቻ ብቻ ሳይሆን ኤኒ ታይም ላይ ዊኬንድስ ላይ ኖርማል መለበስ እንዲችል ተደርጎ ስለሆነ የሚሰራው ኤኒ ዴይ ላይ ይለበሳል ኢሬቻ ደግሞ እንግዲህ ወቅቱም ነው ስለ አልባሳትም ነው ንጹህ ሆኖ ቆንጆ ሆኖ መገኘትም ስለ አለባቸው በጣም አለ ስራ አለ ኦርደር አለ ይለበሳል ሬቻ ሲዝን ላይ በጣም በጣም ተለምዷል በቃ በጣም ተቀባይነትን አግኝቷል ኖርማል አርቲስቶች ታዋኒያን ዘፋኞች በጣም ይለብሱታል አሁን በጣም ተቀባይነት አግኝቷል ይሄ ሻዋ በሻዋ አካባቢ የሚለበስ አለባበስ ነው ከዛ ላይ እንደዚህ ቡኒ አልባስ አለ ልብስ አለ ሌላን ተደርጎበት እንደዚህ ምግብ ሌላን ነው የሚሰራው ከሌላ ማለት ዛጎል ማለት ከዛ እንደዛ ነው የሚጠቀሙት እዛ አካባቢ ከዛ ላይ ነው ያሰርኩት መነሻሽ ሆኖ መነሻይ ከዛ ነው ለፕሮግራምም የሚያነሳ አዎ ለኤኒ ኢቨንቶች ለዲነር ኢቨንት ሰርግ ይሆናል ከከሚሴ የወሰድኩት ነው ከከሚሴ አካባቢ ከሚለበስ ልብስ መነሻዬ ከዛ ነው ወገቡ ላይ የገባው ጥለቱም እዚህ ላይ የገቡት ቅድም እንዳልኩሽ ጌጣጌጦቹን እዚህ ላይ ተጠቀመን ሞር ውበቱን ለመጨመር ማቴሪያሉም እዛ አካባቢ ይሄ ከለር እዛ አካባቢ ከሚሴ አካባቢ የሚለበስ ነው ከከሚሴ ነው እዚህ ስቱዲዮ ያየናቸው በጣም የተወሰኑትን ልብሶች ነው ወቅት ኢሬቻ ወቅት ስለሆነ ብዙ ልብሶችን በመስራት ተጠምደሽ ቢዚ ነበርሽ ግን በፎቶግራፍም ያየናቸው በጣም የሚያማምሩ የተለያዩ የኦሮሞ ባህላዊ ልብሶችን ተሰራያለሽና ሰዎች አንቺ ጋር ልብስ ማሰራት ቢፈልጉ የስ ነው የሚያገኙሽ ስልክ ቁጥርሽንም ትገኝበትን ቦታ እሺ አድራሻችን ወደ ጉለሌ መድኃኔዓለም አካባቢ ነው ወረዳ 8 ኢራን ዲዛይን ብሎ ከመጡ ያገኙናል ስልኬ 0929045409 ወይም 0920025159 ላይ ያገኙናል በጣም ጥሩ ነው እናንቺም እንግዲህ በጣም አምሮብናል የኦሮሞ ባህላዊ ልብስ ነው የለበስነውና ያንቺ ምንድነው የየት አካባቢ ነው ይሄ የኔ ሐረር አካባቢ የሚለበስ ነው ከዛ ላይ ነው የወሰድኩት አላ ፕሮግራም እንደሆነኛ አርጌ እንደዛ ነው ሰራው ታራራ አካባቢ የሚደረግ ልብስ ነው ያኒስ ያንቺ ከሚሴ ተሽ ነው ከከሚሴ ጌጣጌጦችሽም ይሄ ከለሩንም ከዛ ላይ ጥላቱን ከዛ ነው ከከሚሴ ላይ ነው የሰርኩት ከያሱ አይነት ማለት ነው በጣም ነው የሚያምረው እና አመሰግናለን ስለመጣሽ እሺ አመሰግናለሁ በጣም ስለከበዛችሁ እንኳን አደረሳችሁ ማለት ከፈልክሽ ድል ልስጥሽ እሺ ለመላው ኢሬቻ ለሚያከብሩ ለኦሮሞ ማህበረሰብ ለሁሉ እንዲሁም እንኳን አደረሳችሁ ማለት ፈልጋለሁ ልብሳችን እናሳይ የኦዲዮ በኢቢኤስ ፕሮግራሞቻችን ይቀጥላሉ አብረን እንሁን መልካም ለተሰማችሁ